በመንገድ ይርከ አግዘኝ ተባበረኝ ሲል ምን ትላል? ያለፍኩኝ ነበር ቲክታክ አልተጠቀም በነፃ ማምለጥሽ ሩጥ ያመሰግናል ላቃ ዝም በል። ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ይሄን ቻናል እየደገፋችሁ ሰብስክራይብ ለምታደርጉም እንዲሁም ደግሞ በተቃራኒው ዲስላይክ ለምታደርጉም የቻናል ቤተሰቦች በቅድሚያ የከበረ ሰላምታዬን አቀርባለሁ። ዛሬ አንድ ፕራንክ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት በዚህ ቻናል ላይ በተደጋጋሚ ጥቃት እየፈጸሙ ያሉትን ማህበረሰብ ዛሬ ይፋ ለማድረግ ነው የመጣሁት። እነዚህም ሰዎች እኔ ቪዲዮ በለቀቁ ቁጥር በተደጋጋሚ ዲስላይክ በማድረግ በጣም ጥቂት የሚባሉ ሰዎች ቻናሌ ላይ ጉዳት እያደረሱ ይገኛሉ። ይሄን ድርጊትም ከዚህ በፊት ቴዲ አፍሮ ላይ ደግመውታል። እናንተ ሰዎች ግብጻውያን ናችሁ ለምን አትወጡም ከዚህ ቻናል? ካልተመቻችሁ ውጡ። በቅርቡ እነዚህ ሰዎች አጋልጬ ለህዝብ ማቀርብ ነው የሚሆነው። ለማንኛውም ይሄን ቻናል ለምደግፉ ሰብስክራይብ ያደረጋችሁ እንዲሁም ላይክ በማድረግ ዝግነታችሁ እንድታሳዩን ፈልጋለን። ለማንኛውም ዛሬ አንድ ፕራንክ ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ማይኮ ባላለሁ። የዛሬውን ፕራንክ መስራው ብቻዬን አይደለም አንድ ዩቲዩበር ጓደኛዬ አለ ኤልሻዳይ ዌልካም ኳንደራ መጣ። የዛሬውን ፕራንክ አብሮኝ ነው የሚሰራው። ምንድነው የፕራንካችን ሐሳብ? በአካባቢያችንም እንዲሁም ደግሞ እየሰማናችሁ አሉ ዘርፊያ ድርጊቶች አሉና እዛም ላይ አንድ ነገር ማስተላለፍ እንፈልጋለን። በዚሁ አያይዘን ለመተባበር ብለን እኛ በመልካምነት ለምናደርጋቸው ድርጊቶች የተለያዩ አካላቶች ደግሞ ለራሳቸው አላማ ይጠቀሙብናልና እንጠንቀቅ ለማለት እፈልጋለሁ። ኢትዮጵያዊነት ቅንነት ነው ደግነት ነውና ያንን ነገር በመንገልጥበት ጊዜ በጣም በጥንቃቄ እንዲሆን ምክንያቱም በታክሲዎች ላይ በተለያየ ቦታዎች ላይ ልርዳ ወይ ደሞ ተባበረኝ በሚል መንፈስ ያን ነገር ያረጉትና ሳናቀው በመልካም እንትን ያረግነው ነገር እኛ ላይ ጉዳት ሆኖ ሲመጣ ስንሰረቅ ስንደበደብ የሆነ ነገር ወር ደግሞ ወንጀለኞች ሆነን ራሳችንን ስናገኘው እንገኛለንና የምናረገውን ነገሮች ሁሉ በቅንነት በጥንቃቄ እናድርግ ነው። የዛሬው ፕራንካችን የሚሆነው ምንድነው? እዚህ ግቢ ውስጥ ብቻዬን ጎርደድ እያልኩ እቆማለሁ። ኤልሻዳይ ደግሞ ከግቢ ውጪ ወጣና ወጣቶችን እየመረጠን ማለት ነው። ቢያንስ ልንግባባ ምንችላቸው ወጣቶች ሲሆኑ ወጣቶችን እየመረጠ ግቢ ውስጥ ገብተን አንድ ቃ ግዙኝ ብሎ ከውጭ ወደ ግቢ ይዟቸው ይገባል ማለት ነው። መንገደኞችን ኤልሻዳይ ለምኑ ነው ለማስገባ ባህ የሚጥረው ማለት ነው። እኔ ደግሞ ግቢስ ጎርደድ እያልኩ ልክ እንደገቡ ግቢ ውስጥ እንደገባችሁ ብዬ ጓ ነው የምለው። የሚሆኑን አብረን ያለን ማለት ነው። ዲስክሪፕሽን ላይ ሜካፕ ቲዩብ እሱ ቻናል ነው አስቀምጬላችኋለሁ። ሳታዩት እንዳታልፉ ሜካፕ ቲዩብ። ለማንኛውም ሙሉን ቪዲዮ ጋብዘናችኋል አብራችሁን ቆዩ። አባ ይቅርታ አንድ ሌላ ችግር አይዝሽ ቃ እንድታወጣ ብቻዬን ስለሆነ አያቆይ ትንሽ ይቅርታ I don't know. I don't know. I'm going to go to the fridge.
ቲክቶክ የሚባል አፕሊኬሽን ነገር ነው አሁን አቁሚ አላጣኝ እንደዚህ ነገር ሃው ቱ ሌብነት የሚል ትሬንድ አስነስቶ ነው እዛ ላይ ያዘርጋ ዘዴዎች የሚል ብዙ ስራ ሰርቻለሁ ግን ከዛ በኋላ አንተ ቢት አርጋለህ ስለዚህ ብቻ አቁሚ ያለው ምንድን ነው የሚወራው ባጠር ሞክራል አልሞከርክም እንዴ ቁልፉን አገኘ እሱን ከፈተው ቋግዚን ያንተ ካስተማሪ በላይ ተሆናል እኔ የተውኩት ነገር ነው ያለፍኩ አይደል እንዴ ንግባ ብለህ የገባው አረ ምን ነው መሳሪያ እንዴ በል እንዴ ሰላም ነው ቆንጆ ቆንጆ እስኪ ፎቶ አንሳ ስልክን ያዝና ፎቶ አንሳ ናንተ ወደዚህ ወጣ ቆፍጠን ነበር ፎቶ አንሳ ቆንጆ አንድ የቲክቶክ ቪዲዮ እንስራ እንቅረጽን ቪዲዮ ይቀርጻል ቪዲዮ ይቀርጻል ቀረጻል አለበት ነው እሄ ላንተ ለህይወት የሚጠቅመን ነገር ነው እሺም ነገር ካሜራ ሪከርድ ነው ገባ ሁለተኛ ይወል ወደ እኔ አርገው ሁለተኛ ሰው ግቢ እንዳገባ ገባ ይሄ ወደ ቢስ ስትሄድም ትምህርት ቤት ምናም እንድታዳምጥ ተጠልቆ ሰው ግቢ እንዳገባ በተአምር ሌብነት ውስጥ እንዳገባ እሺ እሺ ያው ጀንስ ተቆም እየቀረስክ ነው ገብቷል በቃ ከተበል ቆንጆ ነው አሁን ዘጋው አደንግጥሽ ወጣት ወደንግጥ ለከነ ለከነ ምንም መታቆ ነገር የለም ግን የሆነ ሰው ግባ ስላለ ገብታል አረ እኔ ለጥም አሁን በጠረባ ላንሳፍ አረ ወንድም እኔ ምን እኔ ህግ ተጠቃሚነት እንዲኖር ነው ፈልጓለሁ ዝም በል አንተ ከዚህ በፊት ስንት በጠረባ መጥቻለህ ትቼ ይሆነኮ አለቃው ብዙ ሰባት ተምራ አዎ ከዚህ ቢት እቺ አቆምኩኝ እኮ ኒኮ እኔ ተውኩት ነገር እንዴ ታው ነው ስማ ስማ ሳኪ መጣ ለማንኛውም ብራዘር እንኳን ደስ አለ ናርዝ ምን ሽየ አንተ ለፖሊስ አይደል ምን ሽየ ተላለ ለማንኛውም ብሩ እንኳን ደስ አለ እንኳን በዚህ ግቢ በሰላም መጣ በዚህ ስታፋን በኋላ አስተውልኝ እሺ እኔ ማይኮ ባላሎ ፕራንክ ያደረኩ ነው ፖሊስ አይደለሁ ኢሜጅ ቪዲዮ እየሰራ ነው የተቀረሽ ነው ዘጋ መልካም እንደሽ ነው ይመቻችሁ ሃይ ወይልኝ አባታ ደንቅተሻል ምን ተሰማሽ ስለነሽ ነው ቪዲዮ ዳን ይደርስ ምን ተሰማሽ ሰው ለመተዋወር ብለን የገባው ግን እዚህ ወንጀለኛ ተባለ ያው በጣም ያስደነግጣል አይ እንደዛ ይነግሩሽ ያጋጠሙ ሰው ነው ከተማችን እሺ ያው ያው የትረጅናል አ በጣም በእውነት ስለዚህ ያው ሰክምርቶ ሰጂሽ ለማንኛውም ቲክቶክ እንዳትጠቃ ባባይ ይመችሽ በቃ ማሚ ዩቲዩብ ላይ እንግዲህ ያው ሰብስክራይብ አድርጉ አባ አንዴ ቃ አይ ቃ አ ላ ይቅርታ ግን አስቸግርኩሽ አረ ፍስታኝ ይቅርታ ግን አረ ችግር የለም አይ ሲያዙም ያሳንተ ያማል እንደ መኪና ነው ከመንገድ ይዘኝ እንደተ ግፊት እንዳትጨቅም ታደርገው አረለም ስማኝ ከመንገድ ነው ይዞኝ የገባው አግዘኝ ብሎኝ ገባው ከዛ አንተ ያማል እንደ እንዴት ነው እንዴት ምን ሆነ እኔ አረ እኔ መንጃ ፍቃድ አለኝ አንተ ክስ ላይ ነኝ ክስ ላይ አንተ ወደረሰኝ አላስኩትም አሁን እሺ ዝም በል ይሄው ልንገር አረለም የተሳሳተ ወሬ ለምትወራለህ ዝም በል እሺ የተሳሳተ ወሬ ክስ ላይ ነኝ አላስኩት ምን የሚሉት አረ እንደዚህ አይነት ለምደኗል ቆንጆ አንተ ያማል እንዴ ጤኛ ይሄው ልንገር ግፊት ጭቅጭቅ ልፈጥሮ ነው አይደለም ጭቅጭቅ አይደለም ዋና ይው ስማኝ እየሄድኩ ነው መንገደኛ ነኝ ሰፈሬ ነው የቱ ጋር ነው የምትጠው ነበር ለሰፈር እንዴ ተሰኛል አዎ አሳያለሁ እንዴ አለቃ እኔ ምንም አቀው ነገር የለም ያለፍኩ ነበር እንግባ እንደውም ምን ጊዜ አከባቢ ሲሰልል ነበር እንደው ልቡን ለማገዝ ከፖሊስ አጠገብ ለመሆን እንግዲህ እንደ ደህንነት የመጠን ሲሰራ ያው አንተ ታቀኛለህ ወንድሜ ልትመታኝ ነው ህግ ፊት እኮ ነው የቆመው አይደል እንዴ ወለ ስማ ስማ ወለዚህ ህግ ከማንም በላይ ስማ ሰማያ ጊዜ ተከርብቼ ልመታ ይችላል እኔ አላልኩም የበላይ ነኝ አላልኩም አ ህግ ግን የበላይ አምናለሁ በቃ ልቀጣች ስለምን ነው ለምን እኔ ፊት ጭቅጭቅ ነው መናገሮሽ አትዝበል ሰው ግቢ ነው ይሄ ማለት
ግቢ እኮ እኔ እኮ በኢትዮጵያዊነት ስም ኢትዮጵያዊነት እኮ ሰው ግቢ ከገባ በኋላ ኢትዮጵያዊነት ይለኛል። ኢትዮጵያዊነት የታቋል? ሰው ግቢ መግባ ነው ኢትዮጵያዊነት? አጥር ለምን አስፈልገ? አጥር ለምን አስፈልገ? መጀመሪያ ለምን ይሄን አጥር ሰሩት? ማን በመንገድ ይርከ አግዘኝ ተባበረኝ ሲል ምን ትላለህ? ይሄ ነው የሚል? አዎ ደህንነት ነው ይላል። ደህንነት ነው ይላል። መፍታት የማለት መፍታት። እኔ አው ስም ማን ነው? ነብዩ። ነብዩ ለምን ድሬ ተከሰስኩ? ምን ጀፍካል? እንትን ምን መንገድ ላይ እየነደው ነበር አስቁሞ ከሰሰ። አዎ ማነስል ምክንያት ነው መሰለኝ። በህይወት ደስተኛ ነው? በጣም። እዚህ ነው ሰፈር? እዚህ ነው። እዚህ እንዲህ ጥፍ ብሎ እኮ ያለው ቤት ነው። ኦኬ። እዚህ ግቢ ግን ከዚህ በፊት ገብተህ ታውቃለህ? ኧረ እኔ አላውቅም። እኔ በይመረኝ ቲቪ በየቀኑ ነው የምሰራው። ፍሪስ ምራኝ። ምን ይሄ ደህንነት መድረክ የሚገርም። ይሄንን ሆን ተብለን ያደረግነው ነገር ለማንኛ ደህንነት ቢሆን ደህንነት ቢሆን እንዲህ መንገድ ላይ የሚሄድ ሰው ና አግዘኝ ተብሎ ነው እንዴ የሚያዘው? ኦኬ። ስለዚህ አሰራሩንም አንተ ልትነግረኝ ነው? የህጉን አሰራር እንደዛ ማለት አይደለም። ወደዚህ። እሺ እንደዛ ማለት ያደርጋ። እሺ በርታ ነው ምሽ። እሺ በርታ። እሺ እሺ እንዳልካኔ እኛ እርምጃ ሊወሰድበት ህግ ሲጀመር አንድ መልክ ላስተላል። ለዚህ አይነት የማጭበርበር ስራ መስራት አንድ ነገር ላስተላል። እንግዲህ ሰው ግቢ ሰው አግዘኝ ቢልህም ዙሪያህን ማየት አለብህ። ገባ? እሺ እሺ ጥሩ ነው። ለማንኛውም አደንግ ወጣት አይደለም። እሺ እሺ ምን አመት ናስ ግሩ ስፖርት ሰራን ፑሻፕ ስራ ና እንዱም ፑሻፕ ግባ ቁጭ አለ ና ግባ ፑሻፕ ግባ ግባ ደግ ደህንነት አደረገን ፑሻፕ ግባ መቶ ውረድ አሁን ነው እንዴ ሁሉ አሁን ነው በፊት ነው እስኪ ውረድ ዱብ ዱብ ጎበዝ ደን አተ ሰርታ ሳይ ቆንጆ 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 ለማንኛውም ካንተ ጋር ሲጀመር የሚዘረፍ ቃል የለኝም። ምንም ኦሬዲ እንደዚህ እንደውሽ ስላስቸገሩ እንዴ አረኒ ቆም ምን እንደዘርፍ አይደለም። አንተ ነገርኩ መልካም ሰው። እኔ ሰርቼ ነው ማድረው ሰርቼ ነው ምበለው። ጎበዝ ጎበዝ መልካም ሰው። ምን መሰለህ ማንንም ሰው ቢልህ ተጠንቀቅ። ምክንያቱም በየቦታው በጣም ብዙ ሊቦች አሉ። እሺ ፈፋ ሶሻል ሚዲያ ላይ ተጠቀማለህ? ወጣት ነው። አዎ ምን ዩቲዩብ ተጠቀማለህ? አዎ እውነት ዩቲዩብ በዋይፋይ ወይስ በዳታ? አይ በዳታ በዳታ ዋይፋይ ለምን ማስገባት እንዴ? አካባቢ ላይ ቲክታክስ? አይ ስራ ጎበዝ ጎበዝ በነፃ ሙጣጭ ቲክታክ ካልተጠቀም በነፃ ማምለት ይችላል። ሩጥ። እሺ አመሰግናለሁ። ሩጥ ቲክታክ ግን ከተጠቀም ከዚህ በኋላ ስራ አለ። ብሮዬ ለማንኛውም እንደ ሳይሽ ዩቲዩብ ላይ እየሰራ ነው። ፍራንክ ያደረገው ዩቲዩብ ተጠቀማለሁ ይችላል። አዎ ደስ ይላል። ይመች ማሚ። መንገደኛ ማርክ መስለኝ አንተ ግን አገኛል። አረ ላሽ ይመች ማሚ። አንቺ በዚህ ስታልፊን ሰላም ነው እንዴ? አረ ፒስ ያራ አንቺ ቴንክ ዩ። ተመልካቾቻችን ያያችሁትን ይመስል ነበር የዛሬው ቪዲዮዋ። ሌላ የምትጨምረው ነገር አለ? ለማንኛውም እንዳረሱ ዲስክሪፕሽን ቦክስ ላይ እንዲሁም ኢንዲስክሪን ላይ ሚካፕ ቲዩብ ታገኙታላችሁ። እሱን እየገባችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ከኔ ጋር ደግሞ በቀጣይ ቪዲዮ በሌላ ቪዲዮ እስክንገናኝ ድረስ በያላችሁ በሰላምና ጤና ራሳችሁን ግን ጠብቁ። እሺ ባይ ባይ።